ጤና ይህ የታቦር ሚዲያ የዜና ሰዓት ነው ሰበር ዜና ትናንት ምሽት ከኢሻ ሶላት በኋላ አዲስ ሰፈር ከሚገኘው በድር መስጂድ ወደ ቤታቸው እያመሩ ማንነቱ ባልታወቀ አካል ከጀርባ ጭንቅላታቸውን ተመተው የተገደሉት የመስጂዱ ይማምና ኸጢብ እንዲሁም የተለያዩ ክታቦችን በማቅራት የሚታወቁት አቅሪ ሸይህ አብዱ ያሲን ስራአ ተቀብራቸው በኮልፌ ሙስሊም መቃብር ይፈጻማል ዙሕር ላይ ሲያስተምሩበት በነበረው በበድር መስጅድ ሶላተል ጀናዛ ተሰግዶባቸው የቀብር ሥነ ሥርዓታቸው በኋላ ነው የሚፈጸመው ምዕመናን በቦታው በመገኘት በሸይህ አብዱ ያሲን ሽኝት ላይ እንዲገኙ ጥሪ ቀርቧል የሸይህ አብዱ ያሲን እንግድየ እጅግ በጣም አሳዛኝና አስደንጋጭ ሲል የገለጸው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መንግስትና ባለድርሻ አካላት አስቸኳይ የማጣራት ተግባር በማድረግ ገዳዩን ለህግ እንዲያቀርቡ አሳስቧል። ትናንት ምሽት ከኢሻ ሶላት በኋላ አዲስ ሰፈር ከሚገኘው በድር መስጂድ ወደ ቤታቸው እያመሩ ማንነቱ ባልታወቀ አካል ከጀርባ ጭንቅላታቸውን ተመተው የተገደሉት የመስጂዱ ኢማምና ሀጢብ እንዲሁም የተለያዩ ክታቦችን በማቅራት የሚታወቁት አቅሪ ሸይህ አብዱ ያሲን ስራአ ተቀብራቸው በኮልፌ ሙስሊም መቃብር ይፈጸማል። ዙህር ላይ ሲያስተምሩበት በነበረው በበድር መስጅድ ሶላተል ጀናዛ ተሰግዶባቸው የቀብር ሥነ ሥርዓታቸው ከዙር በኋላ ነው የሚፈጸመው ምዕመናን በቦታው በመገኘት በሸይህ አብዱ ያሲን ሽኝት ላይ እንዲገኙ ጥሪ ቀርቧል የሸይህ አብዱ ያሲን እንግድያ እጅግ በጣም አሳዛኝና አስደንጋጭ ሲል የገለጸው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት መንግስትና ባለድርሻ አካላት አስቸኳይ የማጣራት ተግባር በማድረግ ገዳዩን ለህግ እንዲያቀርቡ አሳስቧል